ይህንን ዜና የሚያይ ሰው ማድረግ ያለበት ምንድን ነው? በቀላሉ ኤሎን መስክን የተመለከተ ነገር በዚህ ደረጃ እንዲህ አይነት ፕሮጀክት ይዞ ከመጣ በእርግጠኝነት ወይ ቢቢሲ ወይ ሲኤንኤን ወይ አልጀዚራ ይዘግበዋል፣ ወይ ትላልቅ የሚባሉ ቻናሎች ይዘግቡታል። ስለዚህ ወጣ አድርጎ ማየት ቢያንስ ገብተህ ጉግል ላይ ገብተህ ሰርች ብታደርገው በእርግጠኝነት ታገኘዋለህ። እነሱ ላይ ሳታገኘው ስትቀር ቢያንስ የሀሰት ዜና የመሆን እድሉ እንደሚጨምር ልታገኝ ትችላለህ። ወይም ደግሞ ስፓም እንዲህ አይነት ስካም አርት እንትኖች አሉ ሚት በስተርስ የሚባሉ አሉ። ለምሳሌ የቦታው የሐሰት ዜናዎችን ምኖችን የሚያጋልጡ ዌብሳይቶች አሉ። እነሱን ማየት ሊሆን ይችላል። እንደዚህ አይነት ነገሮችን መውሰድ ጥሩ አማራጭ ሊሆን ይችላል። ግን ብዙ ጊዜ የሆነ ሰው ላይ ስናገኝ ቶሎ ምን ፖስት እናድርግ የሚል ጉጉት ስላለብን በፕሮግራም ስለማንሰራ እንዲህ አይነት ነገሮችን ቶሎ ወደ መበተን ስንሄድ ይታያል። ከሌሎች እውቅ ሚዲያዎች ጋር ማስተያየት ያስፈልጋል። ሌላው የጥራት ደረጃውን ማየት ነው። ዝም ብሎ በተዘበራረቀ አማርኛ ወይም በተዘበራረቀ እንግሊዝኛ ምንም ፎርማቱን ያልጠበቀ ምናምን ከሆነ አጠራጣሪ ስለሆነ ቼክ ማድረግ ሊያስፈልግ ይችላል። ሌላው ስጋት ወይም ፍርሃት ፈጣሪ መሆን አለመሆኑን ማየት፣ ሰውየው የሚጠቀመው ነገር ምንድን ነው? በቋሚነት ስጋት የመርጨት አይነት ስትራቴጂ ይጠቀማሉ? እንደዚያ ከሆነ የሐሰት መረጃ የመጠቀም ፕሮባቢሊቲ ሊኖረው ይችላል። ያንን በደንብ ቆም ብሎ ማየት ሊያስፈልግ ይችላል። ለዓለም አቀፍ ስራዎች ሲሆን የብሮዘር ኤክስቴንሽኖችን መጠቀም እንችላለን። ክሮም ላይ፣ ሌሎችም ብሮዘሮች ላይ ሞዚላ ፋየርፎክስ፣ ሌሎችም ማይክሮሶፍት ኤጅ አሁን ታዋቂ የሆነ የመጣውም እዛም ላይ ብሮዘር ኤክስቴንሽኖች አሉ። የሐሰት እንዲህ በዓለም አቀፍ ደረጃ የሚበትኑ የሐሰት ዜናዎችን የሚያጋልጡ ኤክስቴንሽኖች አሉ። እነሱን ጭኖ ራሳቸው ስናይ አለርት እንዲያደርጉ ማድረግ ይቻላል። ስፓም እና ስካም አጋላጭ ገጾችን ቼክ ማድረግ ለእንዲህ አይነት ነገሮች ይጠቅማል። ከዛ ውጭ ግን ስፓም ስካም አጋላጭ ቡድኖችን መፍጠር ያስፈልጋል። እንዲህ አይነት ስራ የሚሰሩ እኛ ሀገር ላይ የተወሰኑ አሉ። ፋክት ቼክ ምናምን የሚያደርጉ እንትኖች አሉ። ሁለት ሶስት በግለሰብም ደረጃ በኤንጂዎችም ደረጃ እንዲህ አይነት ነገሮች እየተሰሩ መሆኑ ይታወቃል። ጥሩ ጅምሮች ናቸው። በደንብ መስፋፋት አለባቸው ብዬ አስባለሁ። ሌላውና እንደ መጨረሻ መፍትሄ አድርጌ የማቀርበው በኦፕን ሶርስ ምርመራ ዙሪያ ጄኔራል ግንዛቤ መያዝ ነው። ኦፕን ሶርስ ኢንቨስቲጌሽን ወይም ኦሲንት የሚባል የምርምር ዘርፍ አለ። ያ ዘርፍ ምንድን ነው? ኦፕን ለተጠቃሚ ክፍት በሆኑ ዌብሳይቶች ላይ የሚሰጡ መረጃዎችን ብቻ መሰረት በማድረግ ምርመራ የምርመራ ስራዎችን እንትን ማድረግ ነው። ለምሳሌ የሆነ ቦታ ላይ ፎቶ ድንገት ወይ ለምሳሌ በኢትዮጵያ ፖለቲካ ላይ ገሌ ተደብድቦ ተገደለ ተብሎ ግን አፍሪካ ውስጥ የሆነ ቦታ ላይ የተፈጠረ ሌላ አፍሪካ ሀገር ውስጥ የተፈጠረ ነገር ይመጣል። ያንን ፎቶ ፎቶ ፎረንሲክን የመሳሰሉ ዌብሳይቶችን ሌሎችም ነገሮች በመጠቀም ሪቨርስ ኢሜጅ ሰርች ሊሆን ይችላል። ጉግልና ያንዴክስን የመሳሰሉ ራሱ ፎቶውን አስገብተህ የእሱን ፎቶ ተመሳሳይና ምንጩን የሚጠቁሙ በጣም በርካታ ዌብሳይቶች አሉ። እነዙን ልንጠቀምና ልናጠራ እንችላለን። ሌሎችም በርካታ ውስብስብ ነው። ኦሲንት ራሱን የቻለ ሰፊ ዘርፍ ነው። ኦፕን ሶርስ ኢንቨስቲጌሽን እዛ ላይ የተወሰነ ግንዛቤ ካለን በቀላሉ ማንሸወድ ማንሳሳት የመሆን እድላችን የጨመረ እንደሚሆን ይታሰባል።